ውስጡን ሲንተከተክ የቆየ ተቃውሞና አመፅ ነው መጨረሻ ላይ ይሄንን ለውጥ የወለደው። ቱኒዚያ በአንድ በኩል በፍጹም ሊገርም የማይገባው ነገር ነው። ምክንያቱም ሁልጊዜ የሚባለውን በነፃነት እጦት የሚኖር ህዝብ አንድ ቀን በአንድ መልኩ ወይም በሌላ ተነስቶ በጉልበት ረግጠን እንገዛሃለን የሚሉትን ኃይሎች እንደሚያንበረክክ ምንም ጥያቄ እንደሌለው ከታሪክ በተደጋጋሚ ያየነውን ነገር የሚደግም መሆኑ ምንም አዲስ አያደርገው። ምናልባት በሌላ በኩል ደግሞ አዲስ የሚያደርገው ቱኒዚያን በመካከለኛው ምስራቅና በአፍሪካ እንደዚህ ግልጽ የሆነ የህዝብ አመፅ፣ ያውም በተወሰነ ደረጃ በአንጻራዊ መልኩ ከሌሎች አፍሪካ ሀገሮች በኢኮኖሚ የተሻለ እንቅስቃሴ አድርጋለች በተባለች ቱኒዚያ ውስጥ ይሄ መደረጉ የነፃነትን ምንነት፣ የነፃነት እጦት ሊያመጣ የሚችለውን የህዝብ አመፅ እና ይህም አመፅ በሚነሳ ጊዜ ምንም ማቆሚያ እንደሌለው የሚያስተምር ክስተት ነው። ነፃነትን ለሚወዱ ህዝቦች በሙሉ ትልቅ የእፎይታ እና የደስታ ስሜት የሚሰጥ እንቅስቃሴ ነው። ይሄ ደግሞ ማናቸውም ነፃነት አጥተው በሚኖሩ አገሮች ዛሬ ወይም ነገ ወይም ከነገ ወዲያ መደገሙ የማይቀር ተፈጥሯዊ ክስተት ነው ነው ምለው ምንም ሊያቆሙት የማይችሉት ክስተት። ይሄ አይነት አመፅ ከኛ ሀገር ጋር ለምሳሌ በ1966 የተማሪዎች አመፅ ጋራ አሁን ደግሞ ቅርብ ጊዜ እንግዲህ የህዝብ አመፅ ብለን ስምናነሳው የ1997 ምርጫ ጋር ተያይዞ የተነሳ የህዝብ አመፅ እንግዲህ በተነጻጻሪነት በ1966 የህዝብ አመፅ ለውጥ አስገኝቷል ማለት ይቻላል። ግን በምትኩ ወታደራዊ አገዛዝ ነው የህዝብን አመፅ የቀማው። ምክንያቱም ህዝብ የሚፈልገው መሰረታዊ ለውጥ ስላልተገኘ ማለት ነው። በ1997 የተደረገው የህዝብ አመፅ ደግሞ በጠመንጃ እንዲታፈን ሆኗል እና ህዝብ አሁንም ተመሳሳይ የሆነ የቱኒዚያ አይነት ችግር እየተቀመሰ ነው የሚኖረው፣ እየተቀበለ ነው የሚኖረው። በቱኒዚያ ስንመለከት የኢኮኖሚ ችግሩ ከፍተኛ ደረጃ ላይ ወጥቷል። ጠቅላይ ሚኒስትሩ ፕሬዚዳንት ቢን አሊ ኢኮኖሚውን ዋና ዋና ኢኮኖሚ አውታሮችን በሳቸውና በሳቸው ሰዎች ነው ያስያዙት የሚመሳሰለው ነገር አለ። ይሄ የቱኒዚያ የህዝብ የትግል አግባብ ከኛ ሀገር ከተደረገው የትግል አግባብ እና ወደፊት ከሚጠበቀው ጋር ያለው ግንኙነት ትስስር በእርሱ አይን እንዴት ነው? ሁለት ሶስት የሚመሳሰሉባቸውን ነገሮች ልንገርህ። እሺ። በመጀመሪያ ግን አንድ ማስተካከያ፣ 1997 በኢትዮጵያ አመፅ አይደለም የተካሄደው። 1997 በኢትዮጵያ አመፅ ያካሄደው በስልጣን ላይ ያለው መንግስት ነው። ህዝቡማ ህግ እና ህገ መንግስት በፈቀደለት መሰረት በሰላም አንድ ሳር ሳይበጥስ ሄዶ በድምፁ አልፈልጋችሁም ያላቸው ሰዎች ነው በጉልበት አምፀው የመንግስት ግልበጣ አድርገው በስልጣን ላይ የተቀመጡት እንደ መንግስት እና በምንም መልኩ 1997 አመፅ የተደረገው በመንግስትና ጉልበት ባላቸው ኃይሎች እንጂ በህዝቡ እንዳልሆነ ግልጽ ማድረጉ ጥሩ ይመስለኛል ማስተካከሉ። አዎ፣ የእኔም አባባል ከእንትን ጋር ብያያዝ ነው የሚሻለው። ማለት ህዝብ ምርጫችን፣ ድምጻችንን መልሱልን የሚል ሰላማዊ ትግል አካሂዷል። ህዝብ ድምጻችንን እሱን ማለት ነው መስታል። ልክ ነው ዶክተር። እሺ፣ እንቅስቃሴ አድርጓል። ይሄኛው እኮ የሚለየው ምን መሰለ፣ ይሄ እንደው የሚለየው ልክ በ2010 መለስ ምርጫ አድርጌ 99% አሸነፍኩ እንዳለው ቤን አሊም በቅርብ ጊዜ ነው የውሸት ምርጫ ልክ እንደነ መለስ አይነት የውሸት ምርጫ አድርጎ 86% አገኘሁ ያለው። እንደውም በጣም በሚገርም ሁኔታ የአንድ ፓርቲ ስርዓት እንዴት የተረጋጋ ስርዓት ሊፈጥር እንደሚችል መለስ በምሳሌነት የጠቀሰው ይህንኑ ቱኒዚያን ነበር አንድ ጊዜ ሲናገር። ከዛ ጋር ስታስተያየው ነው በጣም ኮሚክ የሚያደርገው። አምባገነን ስርዓቶች ሁሉ ራሳቸውንና ሌላውን ለመዋሸት ምርጫ አደረግን ዴሞክራሲያዊ ነን የሚሉት ነገር ምንም ከቆዳ ቅጥነት ያለፈ ጥልቀት የሌለው ባዶ ወሬ እንደሆነ ነው የቱኒዚያው ሁኔታ። ቱኒዚያው በጣም ብዙ የሚገርሙ ነገሮች አሉት። አንዱ አሁን ያልኩህ እንደነመለስ የአንድ ፓርቲ አምባገነንነት በዘላቂነት የተረጋጋ ነገር ሊፈጥር ይችላል ብለው ያሰቡት የትም እንደማይሄድ ያሳየበት ነው።
ሁለተኛው ቱኒዚያ የምዕራብ ሀገሮች ለጸረ ሽብር ትግላችን ትልቅ አጋር ሀገር ብለው ሲፈርጇት የነበረች ሀገር ነች። እና የአሜሪካና የአውሮፓ ሀገሮች ይህንን መንግስት ሲደግፉ አይዞ ሲሉ የጸረ ሽብር አጋራችን ነው ሲሉት ቆይተው ታስታውስ እንደሆነ ትናንትና ገና የህዝባዊ አመፁ መመለሻ እንደሌለው ሲታወቅ ሂለሪ ክሊንተን እና ኦባማ መጀመሪያ ያሉ ከቱኒዚያ ህዝብ ጋር ቆመናል፣ የቱኒዚያ ህዝብ ለነጻነቱ የሚያደርገውን ትግል እናደንቃለን እንጂ ያንን አጋዣችን ነው ያሉትን አምባገነን ስልጣን ላይ ለማቆየት እንኳን ሊሞክሩ እንደውም ህዝቡን እሰየው እንኳን ደስ ያለ ነጻነትን አገኘን ያሉት እና ሌላ ሁለተኛው ትምህርት እነመለስ የሚማሩ ሰዎች አይደሉም እንጂ ቢማሩበት ሁለተኛው ትምህርት የቱኒዚያው ይሄ ነው። ለኢትዮጵያም ህዝብ ግልጽ የሆነ መልእክት እንዲያገኝ የሚገባው በአሁኑ ጊዜ ይሄ ላይ ላይ በጉልበት ተቀምጦ ያለ መንግስት የውጭ መንግስቶች እና አሜሪካ እና አውሮፓ እርዳታ ቢሰጡት በእርግጥ ደግፈውት በእርግጥ ትክክለኛ ነው ብለውት እንዳልሆነ ነገ አንተም እንደ ቱኒዚያ ህዝብ ተነስተህ ይህንን ዝግንትል ከላይህ ላይ በምታነሳበት ጊዜ ያን እንቅስቃሴ ስታደርግ እነኚህ አገሮች አንተንም አይዞህ እንደሚሉህ እንድታውቅ የሚለውን መልእክት ነው ማስተላለፍ የምፈልገው። ምክንያቱም ልክ ይሄ ነው የሆነው። እንደ ቤን አሊ በሰሜን አፍሪካ ደጋፊ የለንም ሲሉ የነበሩት አገሮች ናቸው ደቂቃ ሳይቆይ ወደዛ የጣሉት። እንደ መለስ አመት ባልሞላ ጊዜ ውስጥ ምርጫ አድርጌ 86% አሸነፍኩ እኔ ዴሞክራሲያዊ ነኝ ብሎ የሚያላግጥ መንግስት ነው በአንድ ጊዜ አንድ ወር ባልሞላ ጊዜ በህዝብ እንቅስቃሴ ድራሹ የጠፋው። እና አምባገነኖች ይሄ ነው ምንም 10 ጊዜ ጉልበት ያላቸው ቢመስሉ 10 ጊዜ የተረጋጉ ቢመስሉ እንኳን እንደኛ አይነት መያዣ መጨበጫ የሌለው ኢኮኖሚ የሚያስተዳድር መንግስት ይቅርና እንደነ ቱኒዚያ ከፍተኛ እድገት አመጡ የሚባሉት እንኳን ሀገሮች ህብረተሰቡ ነጻነቱን ከምንም ነገር በላይ እንደሚፈልግና ህብረተሰቡ ነጻነቱን ለማግኘት ምንም ወደ ኋላ እንደማይል ያሳየበት ትንግርታዊ ሁኔታ ነው ብዬ ነው የማስበው።